በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክክር መድረክ በማካሄድ ላይ ናቸው። በምክክሩ መድረኩ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳን ጨምሮ የተለያዩ የፖለቲካ ፓርቲ አመራሮች የተሳተፉበት ይገኛሉ። በውይይቱ ላይም ለመነሻነት የሚውሉ ጥናታዊ ጽሑፎች ቀርበዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ሳዳት መሐመድ ሳኒ በቀጥታ መስመራችን ላይ ይገኛል። እንደምንዋልክ ሳዳት። እንግዲህ በዚህ በኦሮሚያ ክልል የሚገኙ የፖለቲካ ፓርቲዎች የጋራ ምክክር ያደረጉ ነው እና የውይይቱ ዋና ጭብጦች ምንድን ናቸው? ምን ሀሳቦች ናቸው እየተነሱ ያሉት እና እነማን ምን ያህል ፓርቲዎች ነው የተሳተፉበት የሚገኘው መረጃ አጠቃላይ ብንነግረን። አመሰግናለሁ መሰለ። እንግዲህ በአጠቃላይ አሁን ባለው ውይይት ላይ የተሳተፉ የሚገኙት ፓርቲዎች በአጠቃላይ በክልል ውስጥ የሚንቀሳቀሱ ፓርቲዎች ናቸው። ሁሉም ተገኝተዋል ማለት ይቻላል። በዋነኝነት የውይይታቸው ርዕስ የሆነው ወደ ዲሞክራሲ የሚደረገው ሽግግርና በክልሉ ያለው ተጨባጭ ሁኔታ ላይ ነው ውይይት እያደረጉ የሚገኙት። ሁለት ጥናታዊ ጽሑፎች ቀርበዋል በጉዳዩ ላይ ያለውን ሁኔታ ለማስረዳት። በአቶ አዲሱ አረጋ የአዴፓ የገጠር አደረጃጀት የፖለቲካ አደረጃጀት ኃላፊ የሆኑት አቶ አዲሱ አረጋና እንዲሁም ፕሮፌሰር እዝቅያስ ገቢሳ አቅርበዋል። በዚህ ጥናታዊ ጽሑፍ ላይ የተለያዩ ጉዳዮች እንደ ድልም እንደ ችግርም ተነስተዋል። በዋናነት እስካሁን የተደረጉ ሪፎርሞች በሀገሪቷ ውስጥ የሚዲያው ምህዳር መስፋት፣ የፖለቲካው ምህዳር መስፋት እንዲሁም ከዚህ ጋር ተያይዞ በየሴክተሩ እየተደረገ ያለው ሪፎርም እንደ ድል የተቆጠረ ሲሆን፣ በተለይም ደግሞ በክልል ውስጥ እየተንቀሳቀሱ ያሉ ፓርቲዎች በዚህ ሪፎርም ተጠቅመው እያደረጉ ያሉት እንቅስቃሴዎች እንደ ጥሩ አጋጣሚዎች የተቆጠሩ ናቸው። ሆኖም ግን አሁን እየተካሄደ ባለው ለውጥ ውስጥ ችግሮች እየተስተዋሉ ነው የሚገኙት። በዋናነት አንድ የተጠቀሰው ችግር ምንድን ነው? ክልል ውስጥ የታጠቁ ኃይሎች መኖራቸው፣ ይህም በጊዜ ሂደት በስምምነቱ መሰረት እየተፈታ ቢሄድም እስካሁን ድረስ መኖራቸው አንድ እንደ እንቅፋት የተቆጠረ ነው። በሌላ መንገድ ለውጡን የሚቃወም ኃይል መኖሩ ነው። ይህ ኃይል ለውጡ ወደ ኋላ በመሳብ እንዲሁም የተለያዩ ቦታዎች ላይ የግጭት ሁኔታዎችን በመፍጠር እነዚህ ችግሮች ለለውጡ አደናቃፊ ናቸው ብሎ ታስቧል። በኦሮሚያ ውስጥ የሚንቀሳቀሱ የፓርቲዎች ውህደት ማፍጠር ደግሞ እንደሌላ ጥሩ አጋጣሚ ነው የታየው። ሆኖም ግን ይህም ይቀረዋል ነው የተባለው። ምክንያቱም ህዝቡ ወጥ የሆነ ጥርት ያለ የፖለቲካ አቋም ያላቸውን በቁጥር አነስተኛ የሆኑ ሊመርጣቸው የሚችላቸው የፖለቲካ አደረጃጀት ያላቸው ፓርቲዎች እንዲኖሩ ነው የሚፈልገው። በዚህ መሰረት ፓርቲዎቹ ከራሳቸው ጋር ውይይት አድርገው ይህንን ወጥ የሆነ አቋም ይዘው ህዝቡን ለምርጫ በማያደናግር መንገድ የሚቀርቡበት መካኒዝም መበጀት አለበት ነው የተባለው። በውይይቱ ላይ የተገኙት የክልሉ ፕሬዝዳንት አቶ ለማ መገርሳ እንዳሉት መንግስት በተለያየ ጫና ውስጥ ነው ይህንን ሪፎርም እያካሄደ ያለው። በተለይ ደግሞ ይህንን ሪፎርም ወደኋላ ለመቀልበስ የሞት ሽረት ትግል እያደረጉ ያሉ ግለሰቦችና አካላት አሉ ነው ያሉት። ይህም ከጸጥታ አንጻር ኢኮኖሚው ላይ አሻጥር በመስራት በዚህ ጉዳዮች ላይ ችግር ለመፍጠር እየሞከሩ ነው ያሉት። ሆኖም ግን ከህዝብ ጋር በመሆን ለውጡ ወደፊት ማስቀጠላችን አይቀርም ነው ያሉት ፕሬዚዳንቱ። ተጨማሪ መረጃዎች በምሽት ዘገባችን ላይ ይዘን የምንቀርብ ይሆናል መሰለ። አመሰግናለሁ ሳዳት ለማብራሪያ።